አሰላሙ አሊኩም ወረህመቱላ ወበረካቱ ሰላም ጤናይስጥሌ ኩብራትና ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናቸው ሁሉ ሰላም ሁሉ መልካም ከእኛ ጋር ሁሉ ሰላም ነው ዛሬ መደመጥ ያለባቸው እጅግ በጣም አስፈላጊና ወሳኝ የሆኑ የጥቁር ገበያ ምንዛሪዎችና እንዲሁም ደግሞ ህገወጥ የብር ማዘዋወር ሲስተሞችና አስመልክቶ በጣም ወሳኝ መረጃዎች አሉ ላይክ ላይክ እያደረጋችሁ እስከ መጨረሻው ቪዲዮን ተከታተሉት እንዲሁም ለቻናሉ አዲስ ሆናችው አብሮነት ዩብ 100 ሺ ሊገባ ጥቂት የቀረው ቻናል ነውና ሰብስክራይብ ያረጋችሁ ለ100 ሺ አብቁት እንላለን እንወዳችኋለን በህገ ወጥ የውጭ ገንዘብ ዝውውር የተጠረጠሩ 665 ሰዎች ለወንጀል ምርመራ መተላለፋቸው ተገልጿል የፋይናንስ ደህንነት አገልግሎት ህገ ወጥ የገንዘብ ዝውውር ላይ ተሳትፈዋል ያላቸውን 665 ተጠርጣሪዎችን ለምርመራ አሳልፎ መስጠቱን ገለጸ አገልግሎቱ ከህገ ወጥ የውጭ አገራት ገንዘብ ማስተላለፍ ወንጀል ጋር ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦች እንዳይንቀሳቀሱ ስለማገዱ ባሳለፍነው መስከረም 30215 አሳውቆ ነበር ይህንን ተከትሎም በገንዘብ ማስተላለፍ ወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካውንት በህግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎች ለህግ ምርመራ አሳልፎ መስጠቱ ተገልጿል በሕግ ወጥ ገንዘብ ዝውውር ተሳትፎ አላቸው ተብሎ የባንክ ሂሳባቸው የተዘጋባቸው 665 ተጠርጣሪዎች ለወንጀል ምርመራ ተላልፈው መሰጠታቸውን በፋይናንስ ደህንነት አገልግሎት የፋይናንስ ወንጀሎች ትንተና ኃላፊ ዮናስ ማሞ ገልጸዋል ተጠርጣሪዎቹ ለምርመራ ተላልፈው የተሰጡት አካውንታቸው እንዲታገድ ከተወሰነበት መስከረም 32015 በኋላ መሆኑን ዩናስ ተናግረዋል በወንጀል የተጠረጠሩ ሰዎች አካውንት ተዘግቶ የወንጀል ምርመራ እንዲደረግ ለወንጀል ምርመራ ተላልፈው መሰጠታቸውን የጠቀሱት የፋይናንስ ወንጀሎች ትንተና ኃላፊው ምርመራ እንዲደረግ ተጠርጣሪዎቹ ተላልፈው የተሰጡበት ተቋምም እንደ ወንጀሉ የሚለያይ ነው ብለዋል ለፍትህ ሚኒስተር ለፌዴራል ፖሊስ የተላለፉ ስለ መኖራቸው ተገልጿል በህገ ወጥ መንገድ የሚገኝ ገንዘብ ህጋዊ የማስመሰል ድርጊት ከወንጀልነቱ ባሻገር ሽብርተኝነትን በገንዘብ ለመደገፍ ጥቅም ላይ እየዋለ የሚነገር ሲሆን የባንክ ሂሳባቸው እንዳይንቀሳቀስ ከተደረጉት በተጨማሪም የማጣራት ስራው ተጠናክሮ መቀጠሉ ተጠቅሷል ዮናስ አክለውም በህገወጥ ወጥ ገንዘብ ዝውውር ተሳትፏል ተብለው ከተጠረጠሩ ሰዎች ጋር በተመሳሳይ ስራ እየተሰማሩ ሌሎች አካላት መኖራቸውን ለማወቅ አገልግሎቱ እየሰራ ነው ብለዋል ብሔራዊ ባንክ በበኩሉ መስከረም 272015 በሰጠው ጋዜጣዊ መግለጫ በህገ ወጥ የሐዋላ ስራ የተሰማሩ 391 የሚሆኑ ሰዎች ስለመዘጋቱና በሐዋላ አስተላላፊዎቹ ላይ ክስ ለመመስረት የግለሰቦችን ስም ዝርዝር ለፍትህ ሚኒስተር አሳልፎ መስጠቱን መግለጻቸው ይታወሳል እስካሁን በተገኘው መረጃ መሰረት በፋይናንስ ደህንነት አገልግሎት በኩል 665 እንዲሁም በብሔራዊ ባንክ በኩል በተደረገ ቁጥጥር 391 በአጠቃላይ 1056 በህገ ወጥ የገንዘብ ዝውውር ተጠርጥረው የባንክ ሂሳባቸው እንደተዘጋና ወደ ህግ ተላልፈው እንደተሰጡ ተነግሯል የኢትዮጵያ ብሔራዊ ባንክ በበኩሉ በህገ ወጥ ገንዘብ ዝውውር እየተሰማሩ ሰዎችን ለሚጠቁሙ አካላት ወረታ እንደሚሰጥ ሲገልጽ የሰነበተ ሲሆን ስለ ወረታው መመሪያ ሰሞኑን ማብራሪያ ሰጥቷል በዚህም በውጭ አገር ገንዘብ ዝውውርና በባንክ ከተፈቀደው ገንዘብ በላይ ይዘው የሚገኙ ግለሰቦችን እየጠቆመ 15 በመቶ ህገ ወጥ ሐዋላ ለሚጠቁሙ 25 ብር ወረታ እንደሚከፈል አስታውቋል ከዚህ በተያያዘ ተቋማት በቀን ከ200 ብር እንዲሁም ግለሰቦች ደግሞ በቀን መቶ ሺህ ብር በላይ ይዘው መንቀሳቀስ እንደማይችሉ ነው ብሔራዊ ባንክ መግለጫ የሰጠው ቤተሰቦን ሰርፕራይዝ ማድረግ አስበዋል ታዲያ ሀሳቦ ሀሳብ ምኞቶ ምኞት ሆኖ እንዴት ይቀራል አብሮነት የገበያ ማዕከል አለሁ ይላል የሀገር ቤት ወዳጆን ዱካ ተከትሎ ሀጃውን ይሞላል ደፋቅና ብሎ ማን ያደርስልኛል ደግሞ በማንላክ ብለው ሳያስቡ መረቃቱ ደርሷል ከነ ቤተሰቡ የቤተሰቦን ድካም ቀድሞ ለመቀነስ ከጓዳ የታጣን እቃ ለመመለስ አብሮነት የገበያ ማዕከል አለ ሰርጎም ቀድሞ የሚደርስ አብሮነት የገበያ ማዕከል ተብሎ በተሰየመው ድርጅታችን ላይ ጥራት ያላቸውንና ደረጃቸውን የጠበቁ ንጹህ የትራስ ልብሶችን ቆንጆ የፍራሽ ልብሶችን ውበት ያላቸውን ዘመናዊ መገረጃዎችንና የተለያዩ የቤት ማስዋቢያ ጌጣጌጦችን በተመጣጣኝ ዋጋ በትእዛዝ ሰርተን እናቀርባለን እንልካለንም እናደርሳለንም ይዘዙን አማናችሁ ይጠበቃል አደራችሁ አደራችን ነው አደራችሁን ለመጠበቅ ተጨንቀንና ተጠበን በጥንቃቄ በጥራት ሰርተን ለቤተሰቡ እናስረክባለን ልዩ የሚያደርገን ጥራት ፍጥነትና ታማኝነታችን ነው በአገልግሎታችን ይረካሉ ይመርጡናል እንጂ አያፎካክሩንም አያወዳድሩንም ማዘዝ ለምትፈልጉ እህት ወንድሞቻችን በስልክ ቁጥራችን 0943 982 ብላችሁ በዋትሳፕ ና በቴሌግራም ብታናግሩን ፈጣን ምላሽ ታገኛላችሁ የቴሌግራም ቻናላችንን ለምትፈልጉ ዲስክሪፕሽን ቦክስ ላይ ላችኋለሁ እቃዎችን ከዛ ላይ በመምረጥና በመመልከት የምትፈልጉትን ማዘዝ ትችላላችሁ